ምርጫ 2012 ናሲ 10 እንዲካሄድ የኢትዮጵያ ምርጫ ቦርድ ሐሳብ አቀረበ። የኢትዮጵያ ምርጫ ቦርድ ዛሬ ከባለድርሻ አካላት ጋር ያደረገ ባለው ውይይት ላይ የምርጫውን የጊዜ ሰሌዳ ለውይይት ይፋ አድርጓል። በዚህም መሰረት ምርጫው ናሲ 10 2012 ዓ.ም ተመረጥ እንደሚካሄድ በጊዜ ሰሌዳው ላይ ተመላክቷል። በዚሁ ሰሌዳ መሰረትም የመራጮች ምዝገባ ከመጋቢት 29 እስከ ሚያዝያ 28 ቀን 2012 ዓ.ም ተመረጥ የሚካሄድ ሲሆን የጮች ምዝገባ ደግሞ ከሚያዝያ 13 ቀን እስከ ሚያዝያ 26 ቀን 2012 ዓ.ም ተመረጥ ይከናወናል ተብሏል። የመረጡ ይቅስቀሳው ደግሞ ከሚያዝያ 22 እስከ ነሐሴ 5 2012 ዓ.ም ተመረጥ ይከናወናል። የግዜ ሰሌዳው ላይ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶችና ሌሎች ባለድርሻ አካላት አስተያየትና ግባት ይሰጡበታል ተብሎ ይጠበቃል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። አስፈጻሚ አካላት ወንጀለኞችን ተከታትለው ለህግ የማቅረብ ግዴታቸውን በተሟላ መንገድ እንዲወጡ ያማራ የአፋርና የኦሮሚያ ክልሎች አፈጉባኤዎች ጠየቁ። የሶስቱ ክልሎች ከአጎራባች ወረዳዎች የተዋረድ ምክር ቤቶች ጋር ያለፉትን 6 ወራት የጋራ ተግባሮቻቸውን በሰመራ ከተማ ገምግመዋል። ወንዳጥር መኮንን የጋውጭነት ተግባር ብቻ ሳይሆን የጋስፈጻሚውን ያፈጻጸም ተግባራት የመቆጣጠርና ሚዛን የማስጠበቅ ወይንም ቼክ ኤንድ ባላንስ ተግባራት በየዘርፉ ምክር ቤቶች ስልጣንና ተግባር ላይ ሰፍሯል። ልዩነቱ ታዲያ የትኞቹ የዴሞክራሲ ተቋማት ይህንን ይፈጽማሉ በሚለው ላይ ነው። ያፋር፣ ያማራና የኦሮሚያ ክልል ምክር ቤቶች አፈጉባኤዎች በመሩት የሶስቱ ክልሎች አጎራባች ወረዳዎች ፎረምም ይሄ የክትትልና ቁጥጥር ስራ የተፈለገው ደረጃ ላይ አለመድረሱን የተገለጸው በጋራ ፎረሙ ላይም ምክር ቤቶች ያካባቢያቸውን ሰላም ማስጠበቅ ለማትና ዴሞክራሲን እስከ ማስፈን ባላቸው ሚና የሶስቱም ክልሎች ተጎራባች ህዝቦች በጋራ እንዲሰሩ የሚያስችሉ ውይይቶች ተደርጓል። የኦሮሚያ፣ ያፋርና ያማራ ክልል ምክር ቤቶች አፈጉባኤዎች ይናገራሉ። ህብረተሰቡ እያንዳንዱ ራሱን በራሱ መጣበቅ አለበት እንጂ ሌላ አካል ጣልቃ ገብቶ እንዲያድርግልኝ የሚለውን አካል የሚያስቀርበትና ጥሩ ልምድ የተለዋወጡበት እኛም ደግሞ ቀጣይ እንዴት ምንድነው መሰራው እዚህ ውስጥ ምንድነው ያለው ጋፓችን በየት በኩል ነው ልረዳቸው የሚገባው የሚለውን በአግባቡ የተረዳንበት መድረክ ነው ብዬ ነው የማስበው። እርስ በርሳቸው የሚገናኙበት በገበያ ላይ ትስስር፣ በኢኮኖሚያቸው ላይ በመሰረተ ልማት፣ በተለይ እናቶች በሚወልዱበት ሰዓት ወረዳ ከወረዳ አምቡላንስ ዝህኛው ወረዳ አምቡላንስ ከሌለ በዝህኛው ወረዳ እየተጋገዙ፣ ሌላም ደግሞ ነፍስ የሚያጠፋ ነፍስ ገዳዮችም ካለ ወደ ህግ የሚያቀርቡበት የተሻለ ለህዝብ ልማትና ሰላም የሚያመጣ ፎረም ነው ብለን ነው የምናገናኛቸው። ቀበሌውን፣ ወረዳውን፣ ቀየውን ሰላም የማድረግ እና ለዚህ ሰላም ደግሞ ምክር ቤቶች ግንባር ቀደም ሚና መጫወት አለባቸው የሚባለውን አላማ ከማሳካት አንጻር የሚቀሩ ነገሮች አሉ። ይሄን የሚቀረንን ደግሞ አጥብቀን ይዘን በሚቀጥለው የአማራ ክልል ነው ተረኛ። በዛ ጊዜ ስንገናኝ የተሻለ ስራ ሰርተን እንደምንገኝ ከተመክሮም ምን ወስዳቸው ነገሮች አሉ። የግጭትን ተፈጥሯዊ ቀሪነት የተረዳ በሰላም ሴቶች ላይ ያጠነጥናልና በሶስት ክልል አጎራባች ወረዳዎች ብቅ ጥልቅ የሚሉ ግጭቶችን ቂምና ቁርሾ ከማስቋጠራቸው በፊት በርቅና በካሳ ባህላዊ የህዝቦቹ ሴቶች መልሰው እንዳያገረሹ የማድረጉ ስራም ተጠናክሮ መቀጠል እንዳለበት የፎረሙ አባላት አስምረዋል። ለዚህም ፈጣን የመረጃ ልውውጥ በህዝብም በመንግስትም በኩል እንዲሰፍን ማድረግ፣ የክልሎች የጋራ ትብብርና የማስፈጸም አቅም ማደግ፣ ከሁሉም የበለጠ ደግሞ የሀገር ሽማግሌዎችን የጎሳና የአካባቢ ተጽዕኖ ለእርቅ መጠቀም የዘርፉ ምክር ቤቶችን ከማጠናከር እኩል ሊሰራ እንደሚገባው ተገልጿል። ግጭት ምንም እንኳ ማህበራዊ ክስተት ቢሆንም ያ ግጭት ወደ ሌላ ቁርሾ ሆኖ ቂም ተይዞ ወደ ሌላ ነገር እንዳይፈጠር ከማድረግ አንጻር ምክክር አድርገው ከሌሎች አስፈጻሚ አካላትም ጋር በጋራ በመሆን እርቀ ሰላም ያደረጉ የሄዱ ከብቶች፣ እንስሳዎች እንዲመለሱ ካሳ የሚከፈለው ካለ ካሳ እንዲከፈል በማድረግ ጥሩ ጥሩ ስራዎች የሰሯቸዋል። እኛ እንደ ምክር ቤቱ ህዝብ ለህዝብ በጎረቤትና ብቻ ሳይሆን እሴቶቻቸውም ባህሎቻቸውም የሚያገናኛቸው ህዝቦች ናቸው፣ የተዋለዱም ናቸው። አማራ ከአፋር፣ ከአፋር ኦሮሞ፣ ኦሮሞ ከአማራ፣ አማራ ከአፋር መለየት የማይችል ህዝብ ናቸው። ሌላም ጉርቢትና ያላቸው በዛ ልክ ነው። እኔ በነገራችን ላይ ኢትዮጵያ ላይ ባዳ የለም ብዬ ነው የማስበው። ያው አስተሳሰባችን ካልሆነ የሚለያየው ኢትዮጵያ ህዝብ ውስጥ
ልዩነትና ባዳ የለም ብዬ ነው ማስበው። በተለይ ከወረዳ ምክር ቤቶች አቅም በላይ የሆነው የክልል ምክር ቤቶች እየተነጋገርን ከአስፈጻሚው ጋር ነው ከህግ አውጪው ጋር ነው የቱ ጋር ነው ችግሮች ያሉት የሚሉት ነገሮች ቀድመን እያስተካከልን የምንሄድበት ይሆናል። በአፈጉባኤዎቹ እንደሚገለጸው ታዲያ የህዝቡን የጋራ ሰላም በጋራ በመጠበቁ ሂደት ውስጥ ምክር ቤቶችም የሚያወጧቸው ህጎች በምልዑነት ይተገበሩ ዘንድ የአስፈጻሚ አካላት ቀናይነት ከችግር የተላቀቀ አይደለምና ግዴታቸውን መወጣት አለባቸው ብሏል። ህግን የማስከበርና ሰላምን የማረጋገጡ ስራ የሁሉም የመንግስት አካል ነውና አስፈጻሚውን ለመቆጣጠር ብቻም ሳይሆን ለመደገፍም ዝግጁ መሆናቸውንም ገልጸዋል። አፈጉባኤዎቹም በዋናነት ታዲያ ህገወጦችን ለህግ በማቅረብ በኩል የአስፈጻሚው አካል ችግሮች በፍጥነት መፈታት እንዳለባቸው አስምረዋል። አስፈጻሚ አካላት ወንጀለኛ አሳዶ በመያዝ ድጋሜ ችግር እንዳይፈጠር ከማድረግ አንጻር ችግር እንዳለ ምክር ቤቱንም ይረብሻል፣ ህዝቡንም ይረብሻል፣ ሰላም እንዳይገኝ ሊያደርግ ይችላልና ችግር የፈጠሩ አካላትን እርምጃ በመውሰድ ረገድ የአስፈጻሚ አካላት መዳከም ነገር ታይቷል። ወደ ግጭት የሚያመሩ ነገሮች የሚያመጡ ነገሮች አስፈጻሚም ሆነ ህግ አውጪ በጋራ ተከላክሎ ያጠፉ አካላቶቹን እዛው ባለበት ወደ እስር ቤት ወደ ህግ መቅጣት አለበት ብዬ ነው የሚወስደው። እንዳላየን ከሆን የህዝባችን ሰላም ለማፍረስ ነው። ከአፋር ክልል ሰመራ ከተማ ለተጠናቀረው ዘገባ ወንድ አጥር መኮንን። በትራፊክ አደጋ ምክንያት የሚከሰተው ሞት እየጨመረ መምጣቱን ተከትሎ የመንጃ ፈቃድ አሰጣጥና የተሽከርካሪ ፍጥነት መቆጣጠሪያ ማስገጠም ላይ ቁጥጥር አድርጋለሁ ሲል የትራንስፖርት ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ አማካኝነት የመንገድ ደህንነት የግምገማ ሪፖርት ጥናት ቀርቦ ውይይት ተደርጎበታል። ውይይቱን የተከታተለችው ባልደረባችን ጽዮን አበበ ከአዲስ አበባ ዝርዝር አድርሳናለች። በትራንስፖርት ሚኒስቴርና በተባበሩት መንግስታት ድርጅት ዩኤን አማካኝነት የቀረበው የኢትዮጵያ የመንገድ ደህንነት የግምገማ ሪፖርት ያሳየው ጥናት እንደሚለው በየአመቱ በአለም 1.3 ሚሊዮን የሚሆን ህዝብ በትራፊክ አደጋ ምክንያት ህይወቱን ያጣል። 50 ሚሊዮን ህዝብ ደግሞ ለህመምና ለአካል ጉዳተኝነት ይዳረጋል። ኢትዮጵያም ከ1 ሚሊዮን ያልዘለለ መኪና ይዛ በየአመቱ 5000 ሰው በትራፊክ አደጋ ምክንያት ህይወቱን ያጣል። ዛሬም ቢሆን ሀገሪቱ የመንገድ መሰረተ ልማት ግንባታዋ እየጨመረ ቢመጣም የመንገድ ደህንነት ላይ ግን የአሽከርካሪና የእግረኛ ግንዛቤ ማስጨበጥ፣ ጠጥቶ ማሽከርከር፣ የመኪና ቦሎ ምርመራ በትክክል አለመከወን፣ የመንጃ ፈቃድ አሰጣጥና ማረጋገጫ ላይ መሰራት እንዳለበት ዓለም አቀፍ የመንገድ ደህንነት አማካሪዎች ጠቁመዋል። የግሉ ዘርፍ ጋር በመቀናጀት መስራት፣ ዓለም አቀፍ ስምምነቶችን መከወን፣ የግንዛቤ ማስጨበጫን ማሳደግ፣ የተቀናጀ የመረጃ አያያዝ መከወን እንደ መፍትሄ ተቀምጧል። የመንገድ ደህንነት አማካሪ የሆኑት ዶክተር ጌቱ ሰኚ በግምገማ ሪፖርታቸው ለመኪና አደጋ ዋነኛ መንስኤ ናቸው ያሏቸውን አስቀምጠዋል። በየሁለት ሰዓቱ ሁልጊዜ አንድ ሰው ይሞታል እኛ መንገድ ላይ። አደጋው አብዛኛውን ሴንትራል ኢትዮጵያ ላይ ነው ፎከስ የሚያደርገው። ኦሮሚያ፣ አማራ፣ ሳውዘርን ኔሽን ናሽናሊቲ ኤንድ አዲስ አበባ፣ በእነዚህ ሪጅንስ ላይ 85% የሞት አደጋ የሚደርሰው እነዚህ ሪጅን ላይ ነው። አብዛኛው አደጋ የሚደርሰው 80% አስፋልት ሮድ ፍጥነት ጋራ ይሄ ነገር ይያያዛል። ሮድ ትራፊክ ማርኪንግ ሲግናልስ ስታንዳርድ የለንም። ስለዚህ ይሄንን ኃላፊነቱን ወስዶ በቅርቡ እነዚህ ስታንዳርዶች ፕሮዲስ ቢደረጉ ለሴፍቲው ኢምፓክት አለው ብለን እናስባለን። የመንገድ ደህንነት ቁጥጥርና ክትትል ቢደረግ፣ ዘርፉ በቴክኖሎጂ ቢታገዝ፣ አማራጭ የእግረኛ መንገድ ቢሰራ አደጋውን ይቀንሰዋል ብለዋል ዶክተር ጌቱ። መንገድ ሲጠገን ኮንስትራክሽን ኤሪያ ሴፍቲ
ትኩረት ቢሰጠው ብዙ ሰው ነው የሚሞተው። የተለያዩ ቴክኖሎጂዎች ዓለም ላይ አሉ። እነሱን ለመጠቀም ሜቢ ኮንሰልታንት መቅጠር ያስፈልገናል። በትራንስፖርት ሚኒስቴር የመንገድ ትራንስፖርት ማተባበሪያ ቢሮ ኃላፊ የሆኑት ፈተህ ያደድ ጋባ በበኩላቸው የግንዛቤ ማስጨበጫ ስራ እየተሰራ ቢሆን ተንቀቃሽከርካሪዎች የበንጃ ፍቃድ አሰጣጡ ላይም አሁን በሲስተም ለማበልጸግ ለማሻሻል ጥረት እያደረግን እንገኛለን። ያ ኦቨር ስፒድ የሚሄድ ተሽከርካሪ፣ ኦቨር ጭኖ የሚሄድ ተሽከርካሪ ቤልት ማያስር አሁን ቤልትም ተግባራዊ እያደረግን ስለሆነ ማለት ነው። እነዚህ የስፒድ ሊሚተር ያልገጠሙ መግጠም ያለባቸውን የመቆጣጠር ስራዎች ላይ አጠንክረን ለመስራት እቅድ ይዘናል። በጎንደር የጥምቀት በዓል ሲከበር የትራፊክ መጨናነቅ እንዳይኖርና አደጋ ለመቀነስ እየተሰራ እንደሆነም ቢሮ ኃላፊዋ አንስተዋል። የቁጥጥር መላላት ነው የሚል አስተያየት አለ ማህበረሰቡ ያነሳው። ጀምረናል። አሁን ለምሳሌ ጎንደር ላይ ጥምቀት ይከበራል። ጥምቀት ዩኒስኮ ኦሬዲ እውቅና ሰጥቶታል። እሱ ላይ አሁን ብዙ ትርፍ የመጫን አሽከርካሪዎች ያለ አግባብ ለመጠቀም ሲባል ምልልሶች ይኖራሉና በዚያ አጋጣሚ አደጋ እንዳይፈጠር አንድ ቲም ፎርም አድርገናል። ከፖሊስ፣ ከትራንስፖርት፣ ከኛ ከሚኒስትሪ ኦፍ ትራንስፖርት፣ ከተለያዩ ባለድርሻ አካላት ከአማራ ክልል ጋር በመተባበር ያን መንገድ የቁጥጥር ስራ ለመስራት ዝግጅት አጠናቀናል። በመንገድ ትራፊክ አደጋ ምክንያት በአማራ ክልል በየአመቱ 1104 ሰው ህይወቱን ያጣል። በክልሎች ያሉ ትራንስፖርት ቢሮዎች የግንዛቤ ማስጨበጥና ቁጥጥር ክትትል ላይ መስራት እንዳለባቸው በመድረኩ ተመላክቷል። የ2012 የተፈጥሮ ሀብት ልማት ጥበቃ ስራ በአማራ ክልል ደጋዳ ሞተሮዳ የመንግስት ከፍተኛ የስራ ኃላፊዎች በተገኙበት በይፋ ተጀምሯል። በተፈጥሮ ሀብት ስራ ተጠቃሚዎች በመሆናቸው በዚህ አመትም በተሻለ መልኩ እንደሚሰሩም አርሶ አደሮቹ ተናግረዋል። ሰላማይት ነጋ። አርሶ አደር ድረስ መንግስቱ የደጋዳ ሞተሮዳ ሞዴል አርሶ አደር ናቸው። በተለያዩ የግብርና ዘርፎች ውጤታማ ሲሆኑ የተፈጥሮ ሀብት ስራ ላይ ትኩረት ሰጥተው እንደሚሰሩና ለሌሎችም ልምዳቸው እንደሚያጋሩ ነግረውናል። ብዙ ጥቅም ነው ያለው ተፈጥሮ ሀብት። በርከኑ ላይ የተለያዩ የሾ ማንጎ አልምቼ እየተጠቀሙ ነው። የሾ እስከ 20 ሺህ ብር በአመት እያገኘሁ ነው። ተማንጎ እስከ 5 ሺህ ብር ድረስ እያገኘሁ ነው። ያው እያስተማርኩ ሁሉም እንደኔ እየተለወጠ እኔን እየተከተለ በእኔ ፈለግ ሁሉም እየተለወጠ ነው። የ2012 ዓ.ም የተፈጥሮ ሀብት ልማት ንቅናቄ ስራ በአማራ ክልል ምዕራብ ጎጃም ዞን ደጋዳሞት ወረዳ የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ካባ ኡርጌሳ፣ የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንንና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተው አስጀምረዋል። የደጋዳሞት ወረዳ አርሶ አደሮች እንደገለጹት በሰሯቸው የተፈጥሮ ሀብት ስራዎች ተጠቃሚ በመሆናቸው አጠናክረው እንደሚቀጥሉ ነግረውናል። ውሃ አፈርን አይወስድብንም። ሁለተኛ በተፈጥሮ ዳልዳር በስራው ዳልዳር ያሉ መሬቶች ካለማዳበሪያ እያበቀሉ ነው ያለ ለምነታቸው ተመልሷል። ያለ ማዳበሪያ ያበቅላሉ፣ ያለ ወሬ ያበቅላሉ። የዛን ጥቅም በመያዝ አርሶ አደራችን ወደዚህ ወደ ልማቱ እየመጣ እኛ አሁን ልማት ጥቅማችን ነው። ጥቅም አግኝተንበታል። ማንም ሰው ሳይቀሰቅሳቸው፣ ማንም ሰው እንዲህ ሳይላቸው በንቅናቄ ብርብር እያደረግን እየወጣን እየሰራን አፈራችንን ወደ ተለያዩ ሀገሮች የሚሄዱትን አገግመናል። የተፈጥሮ ሀብት ስራ እንግዲህ የሞት ሽረት ጉዳይ ነው። የተፈጥሮ ሀብት ስራ ካልተሰራ የምታዩት መሬት ነው። መሬታችን ተገግጦ የደረሱልኝ ጥሪ እየጠራ ነው። መሬታችን አልቆ እየጮኸ ነው ያለ። ስለዚህ ለማፈራችን እያስቀረን በምርት እየተጠቀምን በርከኑ ላይ አትክልቶችን እየተከልን ግራምጧችን እየተከልን የሾችን ቡናዎችን የተለያዩ አትክልቶችን እየተከልን ዛሬ ህብረተሰባችን እየተጠቀመ ነው ያለ። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ማርቆስ ወንዴ በክልሉ ስነ ምህዳር ላይ ለውጥ እያመጣ ያለውን የተፈጥሮ ሀብት ስራ በመደገፍ ጥሩ ደረጃ ለማድረስ እየሰራን ነው ብለዋል። ዘንድሮ ከ4.1 ሚሊየን በላይ የሚሆን ህብረተሰብ ይሳተፋል። ተጠቃሚነትን ለማረጋገጥ የህብረተሰቡን ጉልበት በተለይ የተፋሰስ ተጠቃሚ ማህበራት ጉልበት ለመስጠት አዋጅ፣ ደንብና መመሪያ አጽድቀናል። ይህም ለነሱ ጉልበት ነው የሚሰጠው። በባለፉት አመታት የተሰሩ ተፋሰሶች አገግመዋል። የከርሰ ምድር ውሃ ጨምሯል። ደንና አግሮ ፎረስተሪ እንደዚሁ እየጨመረ ነው ያለው። ያገገሙ ተፋሰሶች ላይ ተጠቃሚ የሆኑ ወጣቶችን ጥቅም እየሰጠ ነው ያለው። በክልሉ ላይ
ጥሩ መሰረት ተጥሎ ህብረተሰቡ ተጠቃሚ የሆነ እየተሰራ ብለ ነው የምናስበው። የተፈጠረው ሀብት ስራ በተፋሰስ ልማት አርሶ አደሩና ወጣቶችን ጥቅም የሚሰጥ በመሆኑ ትኩረት ተሰጥቶ እየተሰራ መሆኑን የግብርና ሚኒስትር ዴኤታ ዶክተር ካባ ወርጌሳ ተናግረዋል። መሬታቸውን አፈሩን ከመከላት ውሃውም እንዲሰርግላቸው በሚችልና ምናልባት በየእርከኑ ደግሞ የሚተከሉ ለአግሮ ፎረስትሪ የሚውሉና ለከብት መኖም ህብረተሰቡም ደግሞ ተጨማሪ ገቢ ሊያስገኙ የሚችሉ ለምሳሌ እንደ ጌሾ እንዳየነው አይነት ነገር ሰርተው ተጠቃሚ የሚሆኑበትን ነገር እናረጋግጣለን ብለን በነተሰነሰኑት ውጤት እያሳየን ነው። በዘንድሮም ይህን አጠናክረን እንቀጥላለን። በተመሳሳይ ዜና ባለፉት ዓመታት በተሰሩ የተፈጥሮ ሀብት ልማት ስራዎች ተጠቃሚ መሆናቸውን በሰሜን ወሎ ዞን የመቄት ወረዳ አርሶ አደሮች ተናገሩ። በሰሜን ወሎ ዞን የ2012 ዓ.ም የተፈጥሮ ሀብት ልማት ስራ በመቄት ወረዳ ተጀምሯል። ባላለምዬ ተጨማሪ አለው። ኢትዮጵያ የምትከተለውን የአረንጓዴ ልማት መርሃ ግብርን ለማድረግ በተለይም ከጊዜ ወደ ጊዜ እየጨመረ የመጣውን የአፈር መሸርሸርና መራቆት ለመቀነስ ባለፉት 10 ተከታታይ ዓመታት በተፈጥሮ ሀብት የአፈርና ውሃ ጥበቃ ሲሰራ ቆይቷል። በአማራ ክልል እንደ ሰሜን ወሎ ባሉ እርጥበት አጠር ዞኖች ወሳኝ የሆነው የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ በተያዘው በጀት ዓመትም በሁሉም ወረዳዎች የተጀመረ ሲሆን በመቄት ወረዳ የክልልና የዞን አመራሮችና ባለሙያዎች፣ የሃይማኖት አባቶችና ተማሪዎች በተገኙበት ስራው በይፋ ተጀምሯል። የመቄት ወረዳ አርሶ አደሮች እስካሁን የአፈርና ውሃ ጥበቃ ያልተሰራባቸው አካባቢዎችና ተሰርተው በርካታ ጉልበት የባከነባቸው በአሰራራቸው ሳይንሳዊ ይዘትና ቅንጅታዊ አሰራር ያልተከተሉ ከተሰሩም በኋላ ከልቅ ግቶሽ ያልተላቀቁ ተፋሰሶች አሁንም ለአፈር መሸርሸር እየተጋለጡ መሆናቸውን አስረድተዋል። በአንጻሩ ተሰርተው ጥበቃና እንክብካቤ የተደረገላቸው የተራቆቱ ተራሮችና ተፋሰሶች መልሰው በማገገማቸው ተገቢውን ጥቅም እያስገኙ መሆናቸውንም አርሶ አደሮቹ ተናግረዋል። በጎርፍ እየታጠቡ የነበሩት መሬቶች ውሃ እንዳይወስዳቸው በጥራት የተሰሩት መሬቶች ጥቅም እየሰጡ ነው። አንደኛ ውሃ አልወሰዳቸውም። በሁለተኛ በእንስሳት ንክኪ ማሳው እየተቦረቦረ አይደለም። በሶስተኛ በአትክልቶች ተተክለው በጣም በነሱ ቅጠሎቹ እየረገፉ ሁኔታው እንትን እያሉ እንደ ኮምፖስት እየሰራ እሱ ጥቅም እየሰጠን ያለው። ባለፉት አመታትና በዚህ አመት የተሰሩ ተፋሰሶች ከተሰሩ በኋላ ተገቢውን ጥቅም እንዲያስገኙ ከአሰራር እስከ ጥበቃ ዝግጅት ማድረጋቸውን አርሶ አደሮቹ ጠቁመዋል። በሰው እንዳይቦረቦሩ፣ ከብት እንዳይገባ በመጠበቅ ልቅቅቶች የሚያበላ ካለ መቅጣት እንችላለን። ቅሬ የሚበላለ በቅሬ እንቀጣለን። እዚያ ደግሞ እንዲሁ በህግም ቢሆን ለምንድን ነው ደንብ አፍርሰሃል? ባፈረስክበት ደንብ ውሳኔ ያለው በውሳኔ ስጠየቃለህ ይባላል። ከብቶቻችን እያሰርን ይኸው ነው የምንጠቀመው። እንደገናም ደግሞ ያው በተፋሰስ ሲገባ ሌላ ከብት ተባራሪ ነገር ያው እስበሳችን እየጠበቅን ነው የምንሰለፈው። የመቄት ወረዳ አስተዳዳሪ አቶ በሪውን ተረፈ በተያዘው በጀት ዓመት የተፈጥሮ ሀብት የአፈርና ውሃ ጥበቃ ስራ የአርሶ አደሮችን ብሎም የወጣቶችን ዘላቂ ተጠቃሚነት ሊያረጋግጥ በሚያስችል መልኩ እየተሰራ ነው ብለዋል። የሚሰራባቸውን ተፋሰሶች ህብረተሰቡ እንዲያምንባቸው ተሰርቶ በቀጣይነት እንዳገግሙና በእጽዋት እንዲሸፈኑ ራሱ እየተንከባከበ ማህበረሰቡ ያንን አካባቢ የተሻለ አረንጓዴ እንዲለብስና በተለይም መልቲ ፐርፐዝ እንዲውል ወጣቶች የስራ ዕድል ፈጠራ እንዲያደርጉት በተለያዩ የእንስሳት እርባታ ተደራጅተው የንብ እርባታ፣ የበግ ማርለብ ስራ ውስጥ ገብተው ኢኮኖሚ እንዲያመነጭ ከመረካከያ ተጓብተን ወደ ስራ እየገባን ያለ ነው። ይህን ስናደርግ አሁንም እስካሁን የነበሩ ተሞክሮች በተለያዩ ቀበሌዎች የተለያዩ ትፋስ ላይ የሰሩ ነው። ውጤታማ የሆኑ ወጣቶችንም በልምድ ቀምረን በወረዳ ደረጃ ባዘጋጀ ነው የተፈጥሮ ሀብት ንቅናቄ መድረክ ያሳየንበት ሁኔታ እንዲሁም ደግሞ እንግዲህ እዚህ 2012 ተፋሰስ ስራችንም በውጤታማነት አጠናቀን ቀጣይ ክረምት ላይ ሊተከሉ የሚችሉ የተለያዩ እጽዋቶች ከ15 ሚሊየን ችግኝ የሚደርሱ የአካባቢ ዝርያዎችና የውጭ ዝርያ ያላቸውን እጽዋቶች እያፈላ ነው የምንገኘው። የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ ዳቆን ተስፋው ባታብል በበኩላቸው ስራው ውጤታማ እንዲሆን ሁሉም የድርሻውን ማበርከት እንዳለበት አመላክተዋል። የዚህ ስራ ባለቤት አርሶ አደሩ ነው። ስለዚህ በባለቤትነት የአፈርና ውሃ ጥበቃ ስራ መስራት መቻል አለብን። አሁን ቀደም ብለንም እንዳየነው እዚህ የአፈርና ውሃ ጥበቃ ስራ ጅምር ውጤቶች ታይተውበታል ብሎ መውሰድ ነው የሚቻለው። ለምሳሌ አሁን ያየናቸው መኖዎች እንግዲህ አፈር ብቻ ሳይሆን ውሃ የሚያስቀር ስትራክቸር ያለው ስራ ነው እንደ ሰሜን ወሎ እየተሰራ ያለውና ከዚህ አኳያ አፈርም ውሃም አቅበን እንይዛለን። ከዚህ ቀጥሎ ደግሞ ለተጠቃሚነት ማሸጋገር ስለሆነ አሁን የምናያቸው ጥቅሞች የስራ እድል የሚፈጠርባቸው እንደዚሁም ደግሞ አርሶ አደሩ በመኖ ምንጭነት የሚጠቀምባቸው ስራዎች ስለሆኑ ይህን ስራ በባለቤትነት የማይመለከተው የለም። በክልሉ ግብርና ቢሮ የተፈጥሮ ሀብት ጥበቃ ባለሙያ አቶ ታደሰ ብርሃኑ ተፋሰሶች ተገቢውን ጥቅም እንዲያስገኙ ከአርሶ
ኃይሎች ጋር የጋራ መግባባትና የተፋሰስ ህጉን ተግባራዊ ለማድረግ ዝግጅት መደረጉን ጠቁመዋል። የሚሰሩበት ተፋሰሶች ከእንስሳት ንክኪ ነጻ መሆን አለባቸው ነው። በቃ የማይጠብቅ አንሰራም ነው እንደ ግብርና ቢሮ የተያዘው አቋም ማለት። በዚህም ህብረተሰቡ ተስማምቶበታል። በየተፋሰሱ ደረጃ ውይይት ተካሂዷል። ችግሮች ተለይተዋል። ለችግሮች መፍትሄ ሀሳብ ቀርቧል። ይህን ደግሞ የበለጠ በህግም ደረጃ ለማሳሰር የተፋሰስ ህግ ምንለው በክልል ምክር ቤት እየጸደቀ ይወጣል። ያን ደግሞ ተግባራዊ ለማድረግ ስራ እየተሰራ ያለበት ሁኔታ ያለው። በክልሉ በተያዘው በጀት አመት በ7600 ተፋሰሶች ከ269000 ሄክታር መሬት በላይ በተፈጥሮ ሀብት በአፈርና ውሃ ጥበቃ ስራ ለማልማት እቅድ ተይዞ ወደ ስራ መገባቱን ከግብርና ቢሮ የተገኘው መረጃ ያመለክታል። ከአመታት በፊት የኤሌክትሪክ መብራት እንዲገባላቸው ክፍያ ቢፈጽሙም ዛሬም ድረስ ተጠቃሚ አለመሆናቸውን በመካነ ሰላም ከተማ አስተዳደር የተደራጁ የቤት ማህበራት ገለጹ። በአማራ ክልል ኤሌክትሪክ አገልግሎት የደሴ ዲስትሪክት በበኩሉ የማህበራቱን ቅሬታ ለመፍታት ወደ ተግባር መግባቱን ገልጿል። ዘላለም አስፋው ተጨማሪ አለው። በመካነ ሰላም ከተማ አስተዳደር የቤቶች ህብረት ስራ ማህበር አባላት የመብራት ቆጣሪ እንዲገባላቸው ከአመታት በፊት አስፈላጊውን ክፍያ ቢፈጽሙም የመብራት ተጠቃሚ ግን መሆን እንዳልቻሉ ይናገራሉ። 2008 ጀምሮ 40%ን ከህብረተሰቡ 60% ከመንግስት 1.1 ሚሊዮን የሚደርስ ገንዘብ ከከፈልን በኋላ የጭንቀት ይመስላል። አመተው ደግሞ ሰሞኑን አንዳንድ ፖል አለፍ ጥለዋል። በአመት አንዲት ነገር ነው እስካሁን አገልግሎቱን አናገኝም። አንዳንድ ነገር ወይ አንድ ጊዜ ገመድ ያመጣሉ ትንሽ ሰራ አድርገው ይሄዳሉ፣ አንድ ጊዜ ፖል ያመጣሉ ትንሽ ተክለው ደግሞ ተመልሰው ይሄዳሉ። እኔ 2004 ቤት ተቆጥራ ነው ምስረታ ሳይመሰረት ነው ክፍያ የከፈልኩት። ግን ይመጣሉ ፖል የለም፣ ወረፋ ሻልፋል ፖል የለም፣ ልክፈል ስላቸው ፖል ሲመጣ ነው እንጂ አናስከፍልም ይሉናል። በዛ አጋጣሚ ደግሞ ምስረታዎች አሁን ሲመጣ ፖሉ አብረን እንክፈልና እንደ ማንኛውም ህብረተሰብ እንሁን ስንል አድሎ ነው የፈጠሩብን። ዘመድም ከጓደኛም እየተቀባበል የሸረሪት ወደር በሚመስል መንገድ በግለሰብ ደረጃ ከፍተኛ ወጪ እያወጣን ከአንድ ቆጣሪ ከሰላሳ ሰው በላይ እየተጠቀምን እያለን አስገቡልን ስንላቸው የክፍያ የተባለ ነገር እየተቀበሉ ተግባራዊ ማድረግ ነው ያቃታቸው። ለምሳሌ አሁን ይህን ፖል ብንመለከት፣ ይሄ ፖል አሁን የመጣው ፖል መንግስት ከፍተኛ ወጪ አውጥቶ ይህን ፖል አመጣልን። የዚህ የፖል ተጠቃሚ እንሆናለን ብለን ደስ ብሎን ባለንበት ሁኔታ ከዙም ዘመድ ተለየበት። ምር እስካሁን የመብራት ተጠቃሚ አልሆንኩም። አሁንም መብራት ኃይል ፖል ጠብቁ እያለ እስካሁን ድረስ ምንም አይነት አገልግሎት ሳናገኝ ሰንብተናል። በዚህ አሁን ምንድን ነው እኛ ስንመለከተው የመንግስት ችግር አለ እንዳንል ፖል ይመጣል፣ የፖሉ ተጠቃሚ አልሆንም። እኛ አሰራሩ ምን አይነት አሰራር እንደሆነ እየገባን አይደለም። ከዛሬ ነገ ተጠቃሚ ትሆናላችሁ በሚል ምክንያት የተሰላችሁት የማህበሩ አባላት በመብራት ችግር ምክንያት ላልተፈለገ ወጪና ችግርም ተዳርገናል ሲሉ ቅሬታ ያነሳሉ። ጠብቁን፣ ተረጋጉ የሚል መልስ ነው የሚሰጡን። እኛ ከ2007 ጀምሬ አሁን እኛ አካባቢ የእኔ ጓደኞች ከ2004 ጀምሮ ይጠብቋሉ። እኔ 2007 ላይ ነው የጀመርኩት። ከዛ ጀምሮ ይሄው በአጠገባችን በላያችን ላይ ያልፋል። በቃ ደርሷችኋል ወረፋ ይሉናል። ምክንያት አያጡም። ወይ ፖል የለም ይለዋል፣ ወይ ቆጣሪ የለም ይላሉ። በዚህ አግባብ ነው እያሰቃዩን ያሉት ማለት ነው። ወቅታዊ የሆኑ መረጃዎችን በዜና መገናኛም አላገኘንም። ሁለት እንደገና ከኔትወርክ ጋር ባለው ግንኙነት ምንም አላገኘንም። በእንጨት ነው የምሰራው፣ ልጆች አስተምራለሁኝ። ከዛ አንዱን ስለው አንዱ ይቀራል፣ ስራ የሚረፍድብኛል። አሁን በጣም ጫና ያለብን ሴት ላይ ነው፣ በመብራት በኩል ማለት ነው። በአማራ ክልል ኤሌክትሪክ አገልግሎት የደሴ ዲስትሪክት ዳይሬክተር አቶ ሀብቶ አበበ የማህበራቱ ጥያቄ ተገቢ መሆኑን አምነው መስሪያ ቤቱ ችግሩን በአጭር ጊዜ ውስጥ ለመፍታት ወደ ተግባር መግባቱን ተናግረዋል። ስራዎቹ ለረጅም ጊዜ ተጓቶ የቆዩበት ነገር አለ። ነገር ግን በባለፈው በቅርብ ጊዜ የህዝብ መድረክ ተዘጋጅቶ ነበረ። እዛ መድረክ ላይ ተጋብዘን ተገኝተን በተናገርነው መሰረት በአጭር ጊዜ ውስጥ ስራዎችን እንጀምራለን ብለን ቃል ገብተን ነበረ። በተናገርነው መሰረት እኛም ይህንን ቃል በገባንበት መሰረት ወዲያውኑ ሁለት ሎቤድ ፖሎችን አስገብተን እንዲሁም ዋይሮችን ለመስመር ዝርጋታ የሚያገለግሉን የኤሲ ማቴሪያል አቅርበን አሁን ኦልሬዲ ስራዎች እየተሰሩ ላይ ነው ያሉት። አሁን ተጀምረዋል። ቆጣሪም ያው ፕሪፔድ ቆጣሪ እስካሁን አልጀመረም ነበር። እስካሁን በፖስት ፔድ ነበር የሚሰራው። ቅድሚያ ሰጥተን ባለ ካርዱን ወይም የፕሪፔድ ካርድ ስራ ጀምረናል።
አሁን በቅርብ ጊዜ ሙሉ ለሙሉ ሁሉንም ማህበራቶች የሪት ተጠቃሚ እናደርጋለን ብለን እናስባለን። የ13 አመታት ጥያቄ የነበረው የንጹህ መጠጥ ውሃ በመፈታቱ መደሰታቸውን በመስራቅ ጎጃም ዞን የደብረ ኤልያስ ወረዳ ጎፍጭማ ታዳጊ ከተማ ነዋሪዎች ተናገሩ። በአማራ መልሶ መቋቋምና ልማት ድርጅት አመልድ የጆን ሄሪ ዋሽ ፕሮጀክት በ5.5 ሚሊዮን ብር በሆነ ወጪ የተገነባው የንጹህ መጠጥ ውሃ አገልግሎት ተመርቆ ለስራ በቅቷል። ይገርማል አማራ ተጨማሪ ያለው። በአማራ መልሶ መቋቋምና ልማት ድርጅት አመልድ የጆን ሄሪ ዋሽ ፕሮጀክት በመስራቅ ጎጃም ዞን የንጹህ መጠጥ ውሃ ችግር ያለባቸውን አምስት ወረዳዎች በመለየት የግልና የአካባቢ ንጽህናን ትኩረት ያደረገ ስራ በመስራት ላይ ይገኛል። ፕሮጀክቱ በደብረ ኤልያስ ወረዳ ጎፍጭማ ቀበሌ ህብረተሰቡን በማሳተፍ በ5.5 ሚሊዮን ብር በሆነ ወጪ ገንብቶ ከ6000 በላይ የሚሆነውን የህብረተሰብ ክፍል ተጠቃሚ ማድረግ በመቻሉ ነዋሪዎች ደስታቸውን ገልጸዋል። አንድ ሰዓት ከመናምን ርቀት አለው ያንን የምንቀዳለት ተጥማ የሚባል ውሃ ነው። ወራጇ ነው። ከወራጁ ውሃ ከፍ ብላ የተወሰነ ምንጭ አለች እና ከዚያሽ ነበር። በጣም ህዝብ ይበዛበታል። አጠቃላይ የከተማው ህዝብ ዛ ነው የሚቀዳው። አስቸጋሪ ነው። ከአንድ ሰዓት ሁለት ሰዓት ድረስ ወረፋን ጠብቃለን። ከብቶች የሚጠቀሙትን ምን የሚሉትን ከብቶች እየደቀደቁት እየሸኑበትበት እየጣሉበት ያንን ነው የምንጠቀም እና በጣም ወራጅ ውሃ እየተጠቀምነ ብዙ ሰው በውሃ በሽታ ነው እየተበከለ ያለ እና ያው አሁን ግን እንግዲህ ያው በአንድ ዓመት ውስጥ ተጠናቋል። ያው አምና በ2011 ጀምረን ዛሬ ለመጠቀም በቅተናል። በአመልድ የጆን ሄሪ ዋሽ ፕሮጀክት የምስራቅ ጎጃም ዞን አስተባባሪ አቶ አደራጀው ሙሉቀን ለአገልግሎት የበቃው ፕሮጀክት ከ6000 በላይ የህብረተሰብ ክፍልን ተጠቃሚ ያደርጋል ብለዋል። 6200 የሚጠጋ ማህበረሰብ ተጠቃሚ የሚያደርግ በዚህ ዓመት የጉድጓድ ቁፋሮ ተቆፍሮ በዚህ ዓመት በአንድ ዓመት ውስጥ ዲዛይን ተጠናቆ በዚህ ዓመት ውስጥ ግንባታው ተጨርሶ ለአገልግሎት የበቃ ፕሮጀክት ነው። በአጠቃላይ እስካሁንም የህብረተሰቡን በአብዛኛው የህብረተሰቡን የኮሚኒቲን ጉልበት በመጠቀም አጠቃላይ የጉልበት አስተዋጽኦን የሚጠይቀውን ስራ በሙሉ በህብረተሰብ እንዲሸፈን ተደርጎ አገልግሎት የጀመረ ተቋም። የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ በበኩላቸው የንጹህ መጠጥ ውሃና የግልና የአካባቢ ንጽህናን በመጠበቅ ህብረተሰቡን ተጠቃሚ ለማድረግ በጆን ሄሪ ዋሽ ፕሮጀክት አማካኝነት እየተሰራ መሆኑን ተናግረዋል። ጥልቅ የውሃ ጉድጓድ ወደ 90 ሜትር ጥልቀት ያለው ውሃ ጉድጓድ ቆፍረን 6300 ምታውት የአካባቢ ህዝብ እንዲጠቀምበት ጉድጓዱን ውሃ የሚገፋ ጄኔሬተር አለው። የሚያጠራቅም እዚህ ከጀርባ የምታዩት ወደ 72000 ሊትር የሚያዝ አቅም አለው። በየቦታው ቦኖች ተሰርተዋል። ስለዚህ ህዝቡ ንጹህ ውሃ መጠጥ ውሃ ያገኛል። የአማራ ክልል ውሃ መስኖና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የተገነባውን የንጹህ መጠጥ ውሃ ተቋም ህብረተሰቡ በባለቤትነት ይዞ ዘለቄታ ያለው አገልግሎት እንዲሰጥ ማህበረሰቡ በሚመርጣቸው የውሃ ኮሚቴዎች አማካኝነት ክትትልና ቁጥጥር ሊደረግ እንደሚገባም አሳስበዋል። የውሃ ኮሚቴዎችን ህጋዊነት ማረጋገጫ እንዲሰጣቸው በማድረግ የውሃ ኮሚቴ እንዲኖራቸው ማድረግ ከመሰረቱ ሲሰራ ጀምሮ ፕሮጀክቱ የዛ አካል ሆኖ እንዲያስተባብሩ ማድረግ። ስለዚህ በዛ ወቅት የራሳቸው ወይም ደግሞ የራስ ስሜትነት ይኖራቸዋል። ከተገነባ በኋላም ደግሞ በሚደረገው ወይም በሚሰጣቸው ስልጠና በመታገዝ ውሃውን የማስተዳደር ስራ ይሰራሉ ማለት ነው። በዚሁ ምናልፈው ከውጭ የመረጃ ምንጭ